ሰላም ጤና ይስጥልኝ ተመልካቾቻችን እንደምውላችኋል። ይህ አውሎ ሚዲያ ነው። የመስከረም 25 2013 ዓ.ም ተምረት የአውሎ ዜናዎቻችን ነው ጀምሯል። ከዜናዎቹ ጋር አግርት ክለብራኔ በቅድሚያ አስ ዜና አሰማችኋለሁ። ህዝባዊ ወያናሃርነት ትግራይ በመንግስት ሹመት ላይ ያሉ አባላቱ ቦታቸውን እንዲለቁ ማዘዙን ታውቋል። ከ100,000 ብር በላይ አሮጌውን የብር ኖት የመቀየራ ጊዜ ጥቅም 6 2013 ዓ.ም ተምረት ይጠናቀቃል ተብሏል። ታላቁ የኢትዮጵያ ህዳሴ ግድብ በሚገነባበት አካባቢ ከተፈቀደላቸው በራዎች ውጪ ሌሎች በራዎች የአየር ክልል ዝግ መደረጉ ተገለጸ። የህዳሴ ግድብ ሱዳን ከጎርፍ ጥፋት ይታደጋል ሲሉ ኢንጂነር ስለሺ በቀለ ተናገሩ። የዘንድሮ አመት የብሔር ብሔረሰቦች በዓል በኮሮና ቫይረስ ምክንያት የአከባበር ለውጥ እንደተደረገበት የፌዴሬሽን ምክር ቤት አስታውቋል። የፕሮፌሰር መስፍን የቀብር ስነ ስርዓትም የፊታችን ማክሰኞ ይፈጸማል ተብሏል። ከውጭ በኬንያ ሁለት የምክር ቤት አባላት በተፎካካሪ ፓርቲ ደጋፊዎች መካከል ለሞት የደረሰ ግጭት በመቀስቀሱ በቁጥጥር ስር ውሏል። የጃፓኑ ጠቅላይ ሚኒስትር ለአማካሪነት የታጩ ምሁራንን ውድቅ ማድረጋቸው እያነጋገረ ይገኛል። በዝርዝር እናያቸዋለን ተመልካቾቻችን፣ አብራችን ቆዩ። ህዝባዊ ወያነ ሓርነት ትግራይ በመንግስት ሹመት ላይ ያሉ አባላቱ ቦታቸው እንዲለቁ ማዘዙን ተሰምቷል። ህዝባዊ ወያነ ሓርነት ትግራይ ህወሓት በተለያዩ የፌዴራል መንግስት የፖለቲካ ሹመት ቦታ ላይ የነበሩ አባላቱን የክልል ተወካይ ህዝብ ተወካዮች ምክር ቤት እንዲሁም የፌዴሬሽን ምክር ቤት አባላት ኃላፊነታቸው ለቀው እንዲወጡ ማዘዙን አቶ ጌታቸው ረዳ ለቢቢሲ ተናግረዋል ተብሏል። አቶ ጌታቸው ረዳ የፓርላማው የስልጣን ዘመን በትናንትናው ዕለት ማክተሙን በመግለጽ ከፓርላማው በተጨማሪ የፓርላማው ያቋቋመው መንግስትም ካቢኔም የተመረጡ ለአምስት ዓመት መሆኑን ጠቅሰው የስልጣን ዘመናቸው ማጠናቀቃቸውን ገልጸዋል። ስለዚህ ዛሬ በተካሄዱ አምስተኛ የህዝብ ተወካዮች ምክር ቤት እና የፌዴሬሽን ምክር ቤት አምስተኛ የፓርላማ ዘመን ስድስተኛ ዓመት የስራ ጊዜ መክፈቻ ስነ ስርዓት ላይ የትግራይ ክልል ተወካዮች እንደማይሳተፉ ለቢቢሲ ተናግረዋል። ትግራይ ክልል ተወካዮች ከምክር ቤቱ እንዲወጡ ተነግሯቸዋል። በፓርላማ ብቻ ሳይሆን በካቢኔ ውስጥ በሌሎች የመንግስት የፖለቲካ ሹመት ቦታዎች ላይ የነበሩ የህወሓት ተወካዮች እንደዚሁ እንዲወጡ ተደርጓል ሲሉ ነው የተናገሩት። አምስተኛው የህዝብ ተወካዮች ምክር ቤት እና የፌዴሬሽን ምክር ቤቶች አምስተኛ የፓርላማ ዘመን ስድስተኛ ዓመት የስራ ጊዜ የመክፈቻ ስነ ስርዓት ዛሬ ማክሰኞ መስከረም 25 2013 ዓ.ም 8 ሰዓት ላይ ተካሂዷል። ጉባኤው በጠቅላይ ሚኒስትር ጽህፈት ቤት በሚገኘው የስብሰባ አዳራሽ የተካሄደ ሲሆን የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ፕሬዚዳንት ሳህለወርቅ ዘውዴ ባደረጉት ንግግርም ተከፍቷል። ከ100,000 ብር በላይ አሮጌውን የብር ኖት የመቀየሪያ ጊዜ ጥቅም 6 2013 ዓ.ም ይጠናቀቃል ተብሏል። ከ100,000 እስከ 1.5 ሚሊዮን ብር አሮጌውን የብር ኖት በእጃቸው የያዙ አካላት እስከ ጥቅምት 6 2013 ዓ.ም በአዲሱ የብር ኖት እንዲቀይሩ ብሔራዊ ባንክ አሳስቧል። አሮጌውን የብር ኖት በአዲሱ የብር ኖት ለመቀየር መንግስት የ90 ቀናት የጊዜ ገደብ ማስቀመጡን የሚታወስ ሲሆን ከ100,000 እስከ 1.5 ሚሊዮን ብር አሮጌ የብር ኖት ለመቀየር የተቀመጠውን የጊዜ ገደብ 30 ቀናት መሆኑን ተጠቁሟል። አሮጌውን በአዲስ የብር ኖት የመቀየር ስራው መስከረም 6 2013 ዓ.ም የጀመረ ሲሆን ከ100,000 እስከ 1.5 ሚሊዮን ብር አሮጌውን የብር ኖት የመቀየራ ጊዜ ጥቅምት 6 2013 ዓ.ም ይጠናቀቃል ተብሏል። በመሆኑም ህብረተሰቡም በመንግስትም ሆነ በግል ባንኮች በእጃቸው የሚገኙ አሮጌውን የብር ኖት በተሰጠው ጊዜ ገደብ ውስጥ እንዲቀይሩ ማሳሰቢያ ተሰጥቷል። ዘገባው የኤፍፒሲ ነው። ታላቁ የኢትዮጵያ ህዳሴ ግድብ በሚገነባበት አካባቢ ከተፈቀደላቸው በራዎች ውጭ ሌሎች በራዎች የአየር ክልል ዝግ መደረጉን ተገልጿል። በታላቁ የኢትዮጵያ ህዳሴ ግድብ አካባቢ የሚገኘው የኢትዮጵያ አየር ክልል ከተፈቀደላቸው በራዎች ውጭ ለሌሎች በራዎች ዝግ መደረጉን መከልከሉን የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታውቋል። የኢትዮጵያ ሲቪል አቪዬሽን ባለስልጣን ምክትል ዋና ዳይሬክተር ሽመልስ ክብረአብ ዛሬ ለኢትዮጵያ ፕሬስ ድርጅት እንደተናገሩት ታላቁ የኢትዮጵያ ህዳሴ ግድብ በሚገኝበት የኢትዮጵያ የአየር ክልል ውስጥ ለመብረር ከባለስልጣኑ ልዩ ፍቃድ ማግኘት ግዴታ ነው ብለዋል። ስልጣኑ ልዩ ፍቃድ ያላገኘ ማንኛውም የሲቪልም ሆነ ወታደራዊ በረራ ማድረግ እንደማይቻል የገለጹት ምክትል ዋና ዳይሬክተሩ ክልከላው በዓለም አቀፍ ደረጃ የሚመለከተው አካል ሁሉ እንደሚያውቅ መደረጉን ማብራርተዋል። ማንኛውም ሀገር ትልልቅ ፕሮጀክቶችና መሰል ስራዎች በሚያከናውኑባቸው አካባቢዎች ተመሳሳይ ክልከላ እንደሚያደርግ የተናገሩት አቶ ሽመልስ በኢትዮጵያ በኩል የግድቡን ደህንነት ለማረጋገጥ ሲባል ክልከላው ተግባራዊ መደረጉን ገልጸዋል። እንደ ኢትዮጵያ ፕሬስ ድርጅት ዘገባ ከባለስልጣን መስሪያ ቤቱ ልዩ ፍቃድ የሚያገኙ በረራዎች ብቻ በአየር ክልሉ መንቀሳቀስ እንደሚችሉና ይህም ተግባራዊ እየተደረገ እንደሆነ አቶ ሽመልስ አስታውቋል።
ከዚሁ ከህዳሴ ግድብ ጋር በተያያዘ የህዳሴ ግድብ ሱዳን ከጎርፍ ጥፋት ይታደጋል ሲሉ ኢንጂነር ስለሺ በቀለ አስታውቀዋል። ታላቁ የኢትዮጵያ ህዳሴ ግድብ ሱዳን ከጎርፍ ጥፋት መታደጉን የመስኖ ሚኒስትር ዶክተር ኢንጂነር ስለሺ በቀለ ተናግሯል። ሚኒስትሩ ትላንት በሰጡት መግለጫ በሱዳን በጎርፍ ምክንያት በመቶ ሺዎች የሚቆጠሩ ቤቶች ሲወድሙ በአስር ሺዎች የሚቆጠሩ ዜጎች ደግሞ ከቤት ንብረታቸው ተፈናቅሏል ተብሏል። በዘንድሮ ዓመት የህዳሴ ግድብ ውሃ ባይዝ ኑሮ ችግር የከፋ ይሆን እንደነበር ኢንጂነር ስለሺ ተናግሯል። እንደ ሚኒስትሩ ገለጻ ኢትዮጵያ በአባይ ላይ የምትገነባው ህዳሴ ግድብ በታችኞች የተፋሰስ ሀገራት የጎርፍ አደጋን በመቀነስ ረገድ ትልቅ አስተዋጽኦ አበርክቷል ብሏል። የቀጠናው ሀገራት የጎርፍ መጥለቅለቅና ድርቅን በማስተዳደርና ውሃ በማቅረብ ከሚገኙ ጥቅሞች በተጨማሪ የታዳሽ ኃይልን ለማዳበር የህዳሴ ግድብ ለኢትዮጵያ ከፍተኛ ጠቀሜታ እንዳለው መክሏል። በመስከረም ወር አጋማሽ ላይ የሱዳን ሲቪል መከላከያ 121 ሰዎች በጎርፍ አደጋ መሞታቸውን አስታውቆ እንደነበር ይታወሳል። የዘንድሮ ዓመት ብሔር ብሔረሰቦችና በዓል በኮሮና ቫይረስ ምክንያት የአከባበር ለውጥ እንደተደረገበት የፌዴሬሽን ምክር ቤት አስታውቋል። በዓሉ በአንድ ክልል አዘጋጅነት የሚከበርበት መንገድ ቀርቶ ከህዳር 15 ጀምሮ በወጣ መርሃ ግብር በየክልሉ እንደሚከበር የምክር ቤቱ የግጭት አፈታት የሰላም ግንባታ ዳይሬክተር አቶ ምስጦፋ ናስር ተናግሯል። በዚህ መሰረት ህዳር 15 በትግራይ ክልል፣ 16 በደቡብ፣ 17 በሶማሌ፣ 18 በቤንሻንጉል፣ 19 አማራ፣ ህዳር 20 አዲስ አበባ፣ እንዲሁም 21 ሐረር፣ 22 ጋምቤላ፣ 23 አፋር፣ 24 ኦሮሚያ፣ 25 ሲዳማ ይከበራል ተብሏል። የህዝብ አንድነትና ትብብርን ለመፍጠር ዓላማ አድርጎ የሚከበሩ በዚህ በዓል ላይ የተለያዩ ማህበራዊ ተግባራት እንደሚከናወኑም ተገልጿል። ኢትዮጵያውያን በደም የተሳሰሩ መሆኑን ለማመልከት የአንድን ክልል ወደ ሌላ ክልል በመሄድ ደም መለገስ ከሚከናወኑ ተግባራት አንዱ ነው። የውይይት መድረኮችና ሲምፖዚየሞች እንደሚካሄዱም በፌዴሬሽን ምክር ቤት የግጭት አፈታት የሰላም ግንባታ ዳይሬክተር አቶ ምስጠፋ ናስር ተናግረዋል። የክብረ በዓሉ አካል የሆነች ቦምብ በሁሉም ክልሎች እንደሚዘዋወርም አስታውቋል። የፕሮፌሰር መስፍን የቀብር ስነ ስርዓት የፊታችን ማክሰኞ ይፈጸማል ተብሏል። የፕሮፌሰር መስፍን ወልደ ማርያም የቀብር ስነ ስርዓት የፊታችን ማክሰኞ መስከረም 26 2013 ዓ.ም በቅድስት ስላሴ ካቴድራል እንደሚፈጸም የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ አስታውቋል። ጉባኤው ዜና እረፍታቸው ከተሰማ ጀምሮ ክብራቸው የሚመጥን የቀብር ስነ ስርዓት ለማካሄድ በመስራት ላይ ይገኛል ያለው የቀብር አስፈጻሚ ኮሚቴ ዝርዝር መርሃ ግብር ማውጣቱን አስታውቋል። የመርሃ ግብሩ መሰረትም የፕሮፌሰር የቀብር ስነ ስርዓት የፊታችን ማክሰኞ መስከረም 26 2013 ዓ.ም በቅድስት ስላሴ ካቴድራል ቤተክርስቲያን የሚፈጸም ሲሆን ከቀብር ስነ ስርዓቱ በፊት በአዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ ልደት አዳራሽ ቤተሰቦችና ጥሪ የተደረገላቸው እንግዶች በተገኙበት የሽኝት ዝግጅት ይደረጋልም ተብሏል። የሽኝት ዝግጅቱ ከጠዋት 2 ተኩል እስከ ቀኑ 5 ሰዓት ድረስ የሚደረግ ሲሆን ከዝግጅቱ መልስ 5 ተኩል ላይ አስክሬናቸው በወዳጅ ዘመዶቻቸውና በአድናቂዎቻቸው ታጅቦ በልዩ ስነ ስርዓት ወደ ቅድስት ስላሴ ካቴድራል የሚያመራም ሲሆን ስርዓተ ቀብራቸው ከቀኑ 6 ተኩል እስከ 7 ተኩል ባለው ጊዜ እንደሚፈጸም ኮሚቴው ባወጣው መርሃ ግብር አመላክቷል። ታዋቂውን የአደባባይ ምሁር የሰብአዊ መብት ተሟጋች አባት ሲል የገለጸው የኢትዮጵያ ሰብአዊ መብት ጉባኤ ኢሰመጉ በድጋሚ ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸውና ለመላው ኢትዮጵያውያን ሕዝብ መጽናናት ተመኝቷል። ከውጭ ወደ ያዝናቸው መረጃዎች አልፈናል ተመልካቾቻችን። ኬንያ። በኬንያ ሁለት የምክር ቤት አባላት ተፎካካሪ ፓርቲ ደጋፊዎች መካከል ለሞት ያደረሰ ግጭት በመቀስቀስ በቁጥጥር ስር ውሏል። በኬንያ ሁለት የምክር ቤት አባላት ተፎካካሪ ፓርቲ ደጋፊዎች መካከል ለሞት ያደረሰ ግጭት በመቀስቀስ ተጠርጥረው በቁጥጥር ስር እንዲውሉ ተደርጓል ተብሏል። የኬንያ ፖሊስ ኃይል ኃላፊ ሁለት የምክር ቤት አባላት በቀሰቀሱ ግጭት ተፎካካሪ የፖለቲካ ደጋፊዎች መካከል በተነሳው ሁከት ሁለት ሰዎች መሞታቸውንና በርካቶች ለጉዳት መዳረጋቸውን ተከትሎ በቁጥጥር ስር እንዲውሉ መደረጉንም ተናግሯል። ኒዲንዲ ኒዮሮ እና አዲሲ ዋህሜ የተሰኙ ሁለት የምክር ቤት አባላት የፕሬዚዳንት ኡሁሩ ኬንያታ እና ምክትላቸው ዊሊያም ሩቶ መካከል ግጭት እንዲነሳ ሰዎችን በመቅጠር ነው ክስ የተመሰረተባቸው። የፖሊስ አዛዥ ሂላሪ ሙቲያምባ ለግጭቱ ተብለው አገልግሎት ላይ የዋሉ ተሽከርካሪዎች ለምርመራ እንዲረዱ በክትትል እንዲያዙ ትዕዛዝ አስተላልፏል ተብሏል። የፕሬዚዳንት ኡሁሩ ኬንያታ እና ምክትላቸው ዊሊያም ደጋፊዎች በማዕከላዊ ኬንያ በሚገኘው ቤተክርስቲያን አቅራቢያ በድንጋይና በተቀጣጠሉ ጎማዎች እርስ በርስ ተጋጭተው ነው ጉዳት ያደረሰው። ግጭቱ በቁጥጥር ለማዋል ፖሊሶች አስለቃሽ ጭስ መጠቀማቸውም ተነግሯል። ምክትላቸው ዊሊያም ሩቶ በመጪው ምርጫ እንደሚሳተፉ ማሳወቃቸው ተከትሎ በሁለቱ መሪዎችና ደጋፊዎቻቸው መካከል ውጥረት ነግሷል። በመጨረሻም ጃፓን።
የጃፓን ጠቅላይ ሚኒስትር ለማካርነት የታጨ ሙራንን ውድቅ ማድረጋቸውን እያነጋገረ ይገኛል። ሽንጁአቤን በመተካት ኮር በፊት በጃፓን ጠቅላይ ሚኒስትርነት የተሾሙት ሱጋ ሹሄዴ በሳይንስ አማካሪ ቦርድ አባልነት የታጨ 6 ሙራን ውድቅ ማድረጋቸውን እያነጋገረ ይገኛል። ከሙራኑ መካከል አንዳንዶቹ የተሰናባቹን ጠቅላይ ሚኒስትር ሽንጁአቤን የፖሊሲ አማራጮች በመተቸት ይታወቁ ነበርም ተብሏል። ድርጊቱ አካዳሚያዊ ንጻነትን የሚጋፋ ነው በሚል የጠቅላይ ሚኒስትር ድርጊት የተቸው አካላት አግኝተው የነበረውን የህዝብ ድጋፍ ሊያሳጣቸው እንደሚችልም ተናግረዋል። እንደ ሮይተርስ ዘገባ ከሁለተኛ የዓለም ጦርነት በኋላ የተቋቋመው ቦርድ በጥናት የተደገፉ የፖሊስ አማራጮችን የሚያቀርቡ 210 አባላት አሉት። ተመልካቾቻችን የዛሬ መስከረም 25 2013 ዓመተ ምህረት ያውሎ ዜናዎቻችን እኚህ የሰማችኋቸው ነበሩ። ዜናዎቹ ወደ እናንተ ያደረስኩት ሀገር ተክለብርሃን ነበርኩኝ። ሰላም መልካም ምሽት።